በአዳማ ከተማ በተፈናቃዮችና በአካባቢው ማህበረሰብ መካከል ግጭት መከስከሱና መኖሪያ ቤቶች መቃጠላቸው የወልቃይትን ጉዳይ ብንሸሸው ብንሸፋፍነው ሊተውን አልቻለም ሲሉ አቶ ገዱ አንዳርጋቸው መግለጻቸው ለውጡ እንዳይቀለበስ ጥንቃቄ ልናደርግ ይገባል ሲሉ የአማራ ክልል ኮሙኒኬሽን ቢሮ ኃላፊ አቶ ንጉሱ ጥላሁን ማሳሰባቸው መንግስት አትሌት ፈይሳ ሌሊሳን በክብር ወደ ሀገሩ እንዲመለስ ጥሪ ማቅረቡ የአርበኞች ግንቦት ሰባት አመራሮች በከፍተኛ ድምቀት ለመቀበል እያደረገ ባለው ዝግጅት ላይ ህዝቡ ተባባሪ እንዲሆን አስተባባሪ ኮሚቴው ጥሪ ማቅረቡ የሚሉትን ዜናዎች በዛሬው ዜናችን አካተናል። ተከታተሉ። ጤና ይስጥልኝ። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭት ነው። ከእለቱ ዜና ጋር ገሊላ መኮንን ቀርብ ያለው በአዳማ ከተማ በተፈናቃዮችና በአካባቢው ማህበረሰብ መካከል በተፈጠረ ግጭት የተወሰኑ መጠለያ ቤቶች ተቃጠሉ። ተፈናቃዮቹ ህገወጥነትን ሊያስፋፉ ሲሉ ነዋሪዎች ከሳሉ። ተፈናቃዮች በበኩላቸው መንግስት የገባልንን ቃል ያክብር በአሁኑ ወቅት በከፍተኛ ችግር ውስጥ እንገኛለን ብለዋል። ለዝርዝሩ አገኛው ጌታቸው። ከሶማሌ ክልል በቀድሞው የክልሉ ፕሬዝዳንት በአብዲ ሌሊዩ ትዛዝ ለዘመናት ከኖሩበት ቀያቸው በግዳጅ ተፈናቅለው በአዳማ ከተማ በመንግስት በተሰራላቸው መጠለያ ቤቶች ውስጥ ነዋሪ በሆኑ ተፈናቃዮችና በአካባቢው ነዋሪዎች መካከል ግጭት ተቀሰቀሰ። በግጭቱም የተፈናቃዮቹ የተወሰኑ መጠለያ ቤቶች በእሳት መቃጠላቸውም ታውቋል። ለግጭቱ መቀስቀስ ተፈናቃዮቹ በተደጋጋሚ ጊዜያት የሚፈጽሙት ህገወጥ ዝርፊያና ስርዓት አልበኝነት መሆኑን ነዋሪዎቹ ይናገራሉ። በአካባቢው ገንደጋራ ልዩ ስሙ ዶሮ እርባታ ሰፈር ተብሎ በሚጠራው ነዋሪዎች እንዲሁም በግብርና ሙያ በሚተዳደሩት ከጨማና አካባቢው አርሶ አደሮች እህል ወደ ገበያ ይዘው በሚመጡበት ወቅት ይዘረፋሉ፣ አካላዊ ጥቃቶችም ይደርስባቸዋል። በከተማው መውጫ ላይ በድንጋይ መጥረብ፣ ካባና አሸዋ ስራ ላይ በህጋዊነት የተሰማሩ ሰራተኞችን ጨምሮ የመኪና አሽከርካሪዎች በግዳጅ ክፍያ እንዲፈጽሙም ይጠየቃሉ። ይህን ህገወጥነት የማይቀበሉት ላይም ጥቃት ለማድረስ ዛቻና ማስፈራሪያ እንደሚደርስባቸው ነዋሪዎቹ በምሬት መናገራቸውን ምንጮቻችን አስታውቀዋል። በተለይም ፍልሰተኞቹ ነዋሪዎቹ ላይ የሃይማኖታዊ ግጭት የማነሳሳት ስጋት መፍጠራቸው ለትናንትናው ረብሻ መቀስቀስ ምክንያት ሆኗል። በከተማዋ ዳርቻ ላይ የሚገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሆነውን ቅዱስ መርቆሪዮስ ቤተክርስቲያን ለማቃጠል ሙከራ ማድረጋቸው፣ የሃይማኖት አባቶች ላይ በተደጋጋሚ ጊዜያት ትንኮሳዎች መፈጸማቸው ምዕመናኑንና ነዋሪዎችን አሳዝኗል። ቤተክርስቲያኗ ምዕመናኑንና አርሶ አደሮችን በማስተባበር የምግብና የአልባሳት እገዛ በማድረግ ስትታደጋቸው ቆይታለች። ለዚህ መልካም ውለታችን ይህን አይነት ወንጀል ሊታሰብብን አይገባም ብለዋል። አክለውም በተደጋጋሚ ለፖሊስና የጸጥታ አካላት ብናመለክትም ወንጀለኞቹ ተይዘው ካለምንም ህጋዊ ቅጣት በነፃ ይለቀቃሉ፣ ፍትህ ልናገኝ አልቻልንም። ይህን ተከትሎ ራሳችንን ከጥቃት ለመከላከል ተገደናል። መንግስት አፋጣኝ መፍትሄ ይስጠን ሲሉ የከተማው ነዋሪዎችና አርሶ አደሮች ብሶታቸውን አሰምተዋል። በዚህ ምክንያት በተፈጠረ ግጭት የእሳት ቃጠሎ ተነስቶ የተፈናቃዮቹ የተወሰኑ መኖሪያ ቤቶች በእሳት መቃጠላቸውንና አሁንም በጸጥታ ኃይሎችና በተፈናቃዮች መካከል ውጥረት መንገሱን ምንጮቻችን ገልጸዋል። ተፈናቃዮቹ በበኩላቸው ከቀጨማ ተራራ ስር ጣራና ግድግዳው ቆርቆሮ በቆርቆሮ በተሰራ መኖሪያ ቤት ውስጥ በጋውን በሐሩር ክረምቱን በቁር እንዲሰቃዩ መደረጋቸውን ይናገራሉ። መንግስት ከዓለም አቀፍና የአገር ውስጥ ግብረሰናይ ድርጅቶችና በስማቸው የሰበሰበውን ገንዘብና እርዳታ እንዳልሰጣቸውና ህይወት ከባድ የሆነባቸው መምጣቱንም በተለይ ታዳጊ ህጻናት፣ በእድሜ የገፉ አቅመ ደካማ አዛውንቶች፣ አካል ጉዳተኞች፣ አልጋ ቁራኛ የሆኑ ህመምተኞች ለረሃብና እርዛት ተጋላጭ ሆነዋል። ይህ ምሬት ለስርዓት አልበኛ ወጣቶች ወንጀል መስፋፋት መንስኤ መሆኑንና ሁሉም ተፈናቃዮች የወንጀሉ ተባባሪ አለመሆናቸውም ይናገራሉ። ተፈናቃዮቹ መንግስት ቃል የገባልንን በተግባር ይፈጽም፣ ኃላፊነት በመውሰድ ወደ ቀያችን ይመልሰን፣ መንግስት እንደ ዜጋ ቆጥሮን ልጆቻችን መሰረታዊ የሆነውን የምግብ፣ የአልባሳት፣ የመጠለያና የህክምና አገልግሎት ያቅርብልን፣ በስማችን የተሰበሰበውን የዘረፉ ሌቦች በህግ ይጠየቁልን ሲሉ አቤቱታም አቅርበዋል። ይህን ዜና እስካጠናቀርንበት ሰዓት ድረስ የከተማው ኦርቶዶክስ እምነት ተከታዮች ቤተ ክርስቲያኑን ዙሪያውን ከበው ከጥቃት ለመከላከል በመጠባበቅ ላይ ናቸው። የወልቃይትን ጉዳይ ብንሸሸው ብንሸፋፍነው ሊተውን አልቻለም ሲሉ የአማራ ክልል ርዕሰ መስተዳድር ተናገሩ። የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ይህን ያሉት ከአማራ ክልል ምሁራን ጋር በባህር ዳር ከተማ እያደረጉት ባለው ውይይት ላይ ጉዳዩን አስመልክቶ ለተሰነዘረው ጥያቄ ምላሽ ሲሰጡ ነው። ከተሳታፊ ምሁራኑ መካከል አንዱ የወልቃይት ህዝብ የአማራ ማንነታችን ይከበር በማለት ፌዴራል መንግስት ድረስ እየሄደ ጥያቄ ሲያቀርብ ከላይ የሚሰጠው ምላሽ ግን ህወሓትን ጠይቁ የሚል ነው። በወልቃይት ጉዳይ የብአዴን አቋም
ምንድን ነው በማለት ነው ጥያቄ ያሰናሰሩት። ርዕሰ መስተዳድሩ አቶ ገዷን አርጋቸው ለጥያቄው በሰጡት ምላሽ በወልቃይት ጉዳይ በአዴን እስካሁን ዋነኛ ጥያቄን አንዳል ነበርም አምነዋል። ይሁንና የወልቃይትን ነገር ብንሸሸው ብንሸፋፍነው ምንም ብንለው መሄጃ የለንም ያሉት አቶ ገዱ መፍትሄው ያ ህዝብ የፈለገው ማንነት እንዲመርጥና እንዲከበርለት ነጻነት መስጠት ነው ብለዋል። የወልቃይት የማንነት ጥያቄ ከአማራ ህዝብ ጥያቄ በላይ የሌላም ሆኗል ያሉት ርዕሰ መስተዳድሩ ህዝቡ በነጻነት እንዲወስን ከማድረግ የተሻለ መፍትሄ እንደሌለ አስረድተዋል። ወልቃይት የትግራይ ክልል ግዛት ነው የሚል አቋም የሚያራምደው ህዋት ከአሁን በኋላ በወልቃይት ጉዳይ ምንም አይነት ጥያቄ መነሳት የለበትም በማለት ደጋግሞ እያስጠነቀቀ ይገኛል። አንዳንድ የድርጅቱ አባላትና ካድሬዎች ሳይቀሩ ከእንግዲህ ወልቃይትን የሚነካ ካለ ለጦርነት ዝግጁ ነን እያሉ በማህበራዊ ሚዲያው መቀስቀስ ጀምረዋል። በማንነት ጥያቄ ምክንያት በርካቶች መስዋዕትነት የከፈሉበት የወልቃይት ጉዳይ ባለፉት አመታት በአማራ ክልል ተከታተለው ህዝባዊ ትግል ዋና መነሻ መሆኑ ይታወቃል። ጉዳዩ በወቅቱ ለነበረው የአቶ ኃይለ ማርያም አስተዳደር ጭምር ራስ ምታት በመሆኑ በጥያቄው ዙሪያ በአዴንና ህዋት እንዲወስኑ የሚል መመሪያ ከማውረድ አልፎ ውሳኔ ማሳለፍ ሳይቻል ቀርቷል። ከዚያም በቀድሞ የትግራይ ክልል ርዕሰ መስተዳድር በአቶ አባይ ወልዱ ጫና ወልቃይት የትግራይ እንደሆነ መወሰኑ ቢገለጽም ጉዳዩ ሲብላላ ቆይቶ ወደ አዲሱ ጠቅላይ ሚኒስትር ወደ ዶክተር አብይ ተላልፏል። ዶክተር አብይ በመቀሌውና በጎንደሩ ጉብኝታቸው ከገጠሟቸው ፈታኝ ጥያቄዎች መካከል አንዱ ይኸው የወልቃይት ጉዳይ መሆኑ ይታወሳል። መቋጫው ምን ይሆን የሚለው ዛሬም የብዙዎችን ቀልብ ሰንቆ እንደያዘ ነው። ይበንዲህ እንዳለ ጠቅላይ ሚኒስትሩ በደቡብ ክልል የተፈጠረ አለመረጋጋትን ተከትሎ በክልሎች መካከል ግልጽ ወሰን እንደሌለ በማውሳትና አሁን ያለው አከላለል አገሪቱን ጠቅሟታል ወይስ ጎድቷታል የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ አወቃቀሩ ጉዳት ካለው እንደሚከለስ በመግለጽ ህዝቡ አገራዊ አንድነቱ ላይ ትኩረት እንዲያደርግ ቢያሳስቡም ቀደም ባለው ጊዜ በክልሎች መካከል የተፈጠሩ ግጭቶች ልባት ሊያገኙ አልቻሉም። ይልቁንም የነጻነት ጸሐይ ብልጭ ማለቷን ተከትሎ ከጠቅላይ ሚኒስትሩ አገራዊ ጥሪና መልእክት በተጓዳኝ ዜጎችን በማፈናቀል ድንበር በማስመርና ካርታ በመንደፍ በብሔሮችና በክልሎች መካከል የሚደረጉ ፉክክሮችና ሽኩቻዎች እዚህም እዚያም እየተስተዋሉ ነው። በክልላችን ባለፉት 2-3 ወራት ብቻ ለውጥን የማይመጥኑ አሳዛኝና አሳፋሪ ተግባራት እየተከሰቱ ስለሆነ ለውጡ እንዳይቀለበስ ጥንቃቄ ልናደርግ ይገባል ሲሉ የአማራ ክልል ኮሙኒኬሽን ቢሮ ኃላፊ አሳሰቡ። ደረጃ ሀብቶልድ ዝርዝሩን አዘጋጅቷል። የኮሙኒኬሽን ቢሮ ኃላፊ አቶ ንጉሱ ጥላሁን በተለያዩ አካባቢዎች እየተፈጸሙ ያሉ ህገወጥ ድርጊቶችን አስመልክተው በፌስቡክ ገጻቸው በተለይ ለክልሉ ወጣቶች ባስተላለፉት መልእክት ባለፉት 2-3 ዓመታት ተከሌለውን ህይወታችሁን ጭምር ከፍላችሁ ዛሬ የነጻነት የፍትህና የእኩልነት ድባብ እንድንጎናጸፍ እንዲሁም የአንድነት የመከባበር የፍቅርና የቅርባይነት መንፈስና ተስፋ እንዲለመልም አስችላችኋል በማለት ወጣቱን አወድሷል። ትግላችሁ ጥላቻ ቂም በቀልና ጭቆና ቦታቸውን ለፍቅር ለይቅርባይነትና ለነጻነት እንዲለቁ በማድረግ ማንንም ባልገመተው ፍጥነት በለውጥ ተስፋ እንድንሞላ አድርጎናል ሲሉም አድናቆታቸውን ገልጸዋል። አሁን የምንገኝበት ወቅት ለውጡ ከተስፋ ተራምዶ የኋላ ማርሽ በማያስገባበት ደረጃ ላይ አልደረሰም ያሉት አቶ ንጉሱ ይልቁንም አልፎ አልፎ የምናስተውላቸው ድርጊቶች የተስፋችንን ጭላንጭል በማጨለም እርምጃችንን የመክታትና ወደ ኋላ የመጎተት አደጋ እየደቀኑ ናቸው ሲሉ ስጋታቸውን ገልጸዋል። እንደ ኮሙኒኬሽን ቢሮ ኃላፊው ገለጻ በአሁኑ ወቅት በአንዳንድ የክልሉ አካባቢዎች በዚያ የከፋዩ ግጭት የሁከትና የብጥብጥ ጊዜ እንኳ ታይቶ በማይታወቅ ሁኔታ የራስን ንብረት የማውደምና በርካታ ተሽከርካሪዎችን የማቃጠል እርምጃዎች ተወስደዋል። አሁን እንደጀመርነው አይነት ማህበረሰባዊ ለውጥ በራሱ የህዝብ መነሳሳትና ፈጣን እርምጃን እንዲሁም ከወትሮው የተለየ ስነ ልቦናና እንቅስቃሴ ይዞ የሚመጣ ሂደት ነው ይላሉ አቶ ንጉሱ። በመሆኑም ስክነት፣ ብልህነት፣ አስተዋይነትና እርጋታ ካልተከለበት ለውጡም ላይሳካ የለውጥ ኃይሎችንም ለጸረ ለውጥ ኃይሎች ሰይፍ ሊዳርግ ይችላልና ታላቅ ጥንቃቄ ያስፈልጋል ሲሉ መክረዋል። የአማራ ክልል የኮሙኒኬሽን ቢሮ ኃላፊው አክለውም በክልላችን ባለፉት 2-3 ወራት ብቻ የለውጥ ሞት የማይመጥኑ ውዱን የሰው ህይወት ያጠፉ አካል ያጎደሉና ንብረት ያወደሙ አሳዛኝና አሳፋሪ ክስተቶች ተከስተዋል። የንግድ ስርዓቱን የሚያስተጓጉሉና የአርሶ አደሩ ምርት ጭምር ወደ ፈለገበት ቦታ እንዳይጓጓዝ የሚያደርጉ እንቅፋቶች ተስተውለዋል ብለዋል። ለውጡን ለመቀልበስ አቅደውና አድመው በመንቀሳቀስ ላይ ያሉ ወገኖች የተጠናከረ የማህበራዊ ሚዲያ ዘመቻ ጀምረዋል ያሉት አቶ ንጉሱ
እኛም እነሱ ባጠመዱት ወጥመድ እየገባን እጃችን የገባውን የለውጥ ተስፋ በማጨለም እየተባበርናቸው እንገኛለን ሲሉ ወቅሰዋል። ሄደን ሄደን ሰሞኑን ሻሸመኔ ላይ ያየነው የጭካኔ የመጨረሻው ጫፍ ላይ ደርሰናል። በክልላችን አሁን የሚታዩት ምልክቶችም ይህን አይነት ክስተት ይዘው ላለመምጣታቸው ምንም ዋስትና የለም ሲሉም አስጠንቅቀዋል። ስለሆነም እንዳተው ንጉሱ ገለጻ መደማመጥ፣ መስከን፣ ማስተዋል፣ መረጋጋትና ለሕግ የበላይነት መገዛት ወቅቱ የሚፈልጋቸው ጉዳዮች ሲሆኑ ስሜታዊነት፣ አሉባልታና ግርግር ልንርቃቸው የሚገባ የለውጥ እንቅፋቶች ናቸው። ሐሳባቸውን ሲቋጩ ወጣቶች ይህን በመገንዘብ የሕግ የበላይነት እንዳይጣስ ግንባር ቀደም ሚና እንዲጫወቱ ጥሪ ያቀረቡት አቶ ንጉሱ የፖሊስን ሥራ ለፖሊስ በመተው የአጋርነት ሚናችሁን መወጣት ይገባቸዋል ብለዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ አብተወልድ ነኝ። አትሌት ፈይሳ ሌሊሳ በክብር ወደ ሀገሩ እንዲመለስ በመንግስት ጥሪ ቀረበለት። የሪዮ ኦሎምፒክ የብር ሜዳሊያ አሸናፊ አትሌት ፈይሳ ሌሊሳ በስደት ከሚገኝበት የአሜሪካ ግዛት አሪዞና ከነቤተሰቡ ወደ ሀገሩ በክብር እንዲመለስ ጥሪ ያደረጉለት የኢትዮጵያ አትሌቲክስ ፌዴሬሽን እና ኦሎምፒክ ኮሚቴ ናቸው። አትሌት ፈይሳ ወደ ሀገሩ በሚመለስበት ጊዜ ከፍ ያለ መንግስታዊ የክብር አቀባበል እንደሚጠብቀው ተገልጿል። አትሌት ፈይሳ በብራዚል ሪዮ ኦሎምፒክ ሀገሩን ወክሎ በ10,000 ሜትር በተሳተፈበት ሩጫ የውድድሩን የመጨረሻ ገመድ ሲበጥስ ሁለት እጆቹን ወደ ላይ በማጣመር የህዋት ኢህአዴግ አገዛዝ በወገኖቹ ላይ እየፈጸመ ያለውን ግድያና አፈና ለዓለም አቀፉ ማህበረሰብ ማጋለጡ ይታወቃል። የፈጸመውን ድርጊት ተከትሎ በአሜሪካ የጥገኝነት ጥያቄ ያገኘውና ከወራት በኋላ እዚያው በስደት ከቤተሰቦቹ ጋር የተገናኘው አትሌት ፈይሳ ቀደም ባለው ጊዜ ከአቶ ኃይለማርያም መንግስት ወደ ሀገር ቤት ቢመለስ ችግር እንደማይገጥመው የቃል ዋስትና ቢሰጠውም ሳይቀበለው ቀርቷል። አትሌቱ በዛሬው ዕለት ከአትሌቲክስ ፌዴሬሽንና ከኦሎምፒክ ኮሚቴ የቀረበለትን ጥሪ በመቀበል ከነቤተሰቡ ወደ ኢትዮጵያ እንደሚገባ የሚጠበቅ ሲሆን በመንግስት በኩል የጀግና አቀባበል እንደሚደረግለት ታውቋል። የአርበኞች ግንቦት 7 አመራሮች ወደ ሀገራቸው ሲመለሱ በከፍተኛ ድምቀት ለመቀበል የተደረገ ባለው ዝግጅት ላይ ህዝቡ ተባባሪ እንዲሆን አስተባባሪ ኮሚቴው ጥሪ ያቀረበ። የንቅናቄው የአቀባበል ኮሚቴ አባላት የናፍቆት መልእክቶቻችንን እንቀበል በሚል ርዕስ ዛሬ በኢትዮጵያ ሆቴል በሰጡት መግለጫ ንቅናቄው የመንግስትና የፖለቲካ ስልጣን በሰላማዊና ዲሞክራሲያዊ ሂደት የሚያዝበትን የሀገሪቱ ዜጎች ምርጫ በተግባር የሚገለጽበትን ማህበራዊና የፖለቲካ ችግሮች በዲሞክራሲያዊ መንገድ የሚፈቱበትንና ዲሞክራሲያዊ ባህል የሚበለጽግበትን ብሔራዊ የፖለቲካ ስርዓት ግንባታ የማገዝ ተልዕኮ አንግቦ በአገር ውስጥ በህቡ በጎረቤት ሀገር በኤርትራና ኢትዮጵያኖች በሚገኙባቸው ሀገራት በሙሉ በህቡና በግልጽ ሲንቀሳቀስ መቆየቱን አውስተዋል። ንቅናቄው ሁለገብ ትግልን የመረጠው በሁኔታዎች አስገዳጅነት እንጂ የሚፈልገው አሳምሮ የሚያውቀውና የሚናፍቀው በዜግነት ላይ የተመሰረተ ሰላማዊ የፖለቲካ ፉክክር እንደሆነ በተደጋጋሚ ሲገልጽ መቆየቱን ያወሱት አስተባባሪዎቹ የንቅናቄው አመራሮች ወደ ሀገር ለመግባት ጥቂት ሳምንታት ብቻ እንደቀራቸው አመልክተዋል። አሁን በሀገራችን የተያያለው የለውጥ ጅምር ንቅናቄያችን የታገለለትና ሲናፍቀው የቆየውን በዜግነት ላይ የተመሰረተ ፖለቲካ እና በሰላማዊና ዲሞክራሲያዊ መንገድ የመንግስት ስልጣን የሚያዝበትን ስርዓት እውን ለማድረግ የሚያስችሉ ሁኔታዎችን ለመፍጠር የሚያመቻች ነው ያለው አስተባባሪ ኮሚቴ በመሆኑም በውጭ ሀገራት ይገኙ የነበሩ አመራሮቹ ወደ ሀገር ውስጥ የሚገቡት ጉዞ ናፍቆት ተብሎ መሰየሙን አስታውቋል። የናፍቆት መልእክተኞችን ለመቀበል ከተቋቋሙ ኮሚቴዎች መካከልም አንዱ የሆነውና ዛሬ በኢትዮጵያ ሆቴል መግለጫ የሰጠው ኮሚቴ ከዛሬ ጀምሮ የአቀባበል ስነ ስርዓቱ በሰላም እንዲጠናቀቅ የአቀባበል ተግባራትን እንዲያስተባብር ኃላፊነት መውሰዱ ተመልክቷል። በዚህ ኮሚቴ ውስጥ የተካተቱና ዛሬ መግለጫ የሰጡት የኮሚቴ አባላት በነጻነት ትግሉ እሳት ተፈትነው ያለፉት ብርሃኑ ተክለያሬድ፣ ኤፍሬም ሰለሞን፣ ኢየሩሳሌም ተስፋውና ጥላሁን አበጅ ናቸው። እነኚሁ የነጻነት ታጋዮች የአቀባበል ኮሚቴው ከዛሬ ጀምሮ በይፋ ስራውን መጀመሩን ባበሰሩበት በዛሬው መግለጫቸው የንቅናቄው አመራሮች ወደሚናፍቁት ሀገርና የትግል ስልት ሲመለሱ የሚኖረው አቀባበል የደመቀ ለማድረግ በሚያደርጉት ጥረት ሁሉም ባለድርሻ አካላት እንዲተባበሯቸው፣ የንቅናቄውን አመራር አባላት ለመቀበል በተለያዩ መንገዶች ዝግጅት እያደረጉ ያሉ ሁሉ ከኮሚቴው ጋር እንዲቀናጁና የመዲናዋ ህዝብም በአቀባበሉ ላይ በመገኘት ለዲሞክራሲ ታጋዮች ያለውን ክብር እንዲገልጽ ጥሪ አቅርበዋል። አስተባባሪ ኮሚቴዎቹ አክለውም የናፍቆት መልእክተኞችን መግቢያ ቀንና ቀጣይ ፕሮግራሞችን በተከታታይ እንደሚገልጹ
አስተውቀዋል። የእለት ዜና የስካውን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን።